سلام ጤና ይስጥልኝ ኒና ነኝ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ ለዛሬ ማካፍላችሁ እስከዛሬ ቻናሌ ላይ የተለያዩ ዲአይዋዮችን ሳካፈል ሞክሬ ሲሳካው ጤታማ ሲሆን ለእናንተም ይሰራል ብዬ ሳሰብ ወይ ደግሞ ለኔ ሲሰራልኝ ነው ማካፍላችሁ አብዛኛውን ጊዜ ለኔ ይሰራል እናንተ ላይ ሰራ ይችላል እናንተም ይሰራ ደግሞ ለኔ ላይ ሰራ ይችላል ግን ይሄ ሁሉም ዩቲዩበሮች የሚስማሙበት ነው አሁን ያልኳችሁ ነገር እኔ ግን ስቲል እኔ ጋር ሞክሬው ካልሰራ ለእናንተም ይሰራ አይመስለኝም እና ቪዲዮ አንዳንዴ እንደዚህ ቀርሽ ያዘጋጅቼ ሳይሰራ ሲቀር ለእናንተ አላካፍለውም ቪዲዮውን መተዋለሁኝ እኔም ድጋሚ አልሞክርም ለማንኛውም ለዛሬ ግን ያዘጋጀሁላችሁ በጣም ህንዶች በጣም ይሰራል ብለው ብዙ ትልልቅ ዩቲዩበሮች የሰሩትን እንዲሁም ጎግል ላይ ይሰራል ተብሎ የተዘጋጀውን የጸጉር ማንሻ ነው ጸጉሬ እግሬ ላይ እጄ ላይ እንዲሁም ጺሜ ከላይ እናካታች አለብኝ ከዚህ በፊትም ለመጀመሪያ ጊዜ ጸጉር እንዳለብኝ ሳውቅ ያነሳውቲኝ እንዲሁ ዩቲዩብ ላይ አይቼ ነው እንደውም ትዝ ይለኛል እንደዚህ የጸጉር ማንሻ ሽራ የሰራች አንድ ሴት ነበረች ያለ ድምጽ ነው ቪዲዮ በሙዚቃ ብቻ ግን አዘጋጅታ ሽራ እንደዛ አይቼ ከዛ እኔ ሽራ ለማዘጋጀት ሞከርኩኝ ለመጀመሪያ ጊዜ በደንብ አልሰራውም በሚቀጥለው እኔ ሽራ መስራት ቻልኩ ማለት ነው ይሄንን ዋክስ ግን አብዛኞቹ የኛ ገር ዩቲዩበሮች ስላካፈሏችሁ ሶሲም እንዲሁም ሌላም ዩቲዩበር ቤተውበት መሰለችኝ እንዲሁም ሌላም ሰው ሰርቷል የነሱን ቪዲዮ ካላያችሁ ግቡና እዩ እንዴት እንደሚዘጋጅ ካላወቃችሁ እነሱ አሳይተዋል ለማንኛውም እኔ እንደዛ ነበር የሞከርኩትኝ ወይም ደግሞ እንደዛ ነበር ግሪንና ጂን አሁንም በሽራ ነው ማነሳው አብዛኛውን ጊዜ አላነሳም እንጂ ጺሜን ግን ወይም ደግሞ ከከንፈሬ በላይና ከከንፈሬ በታች የሚወጣውን ጸጉር ግን አንዳንድ ይያልኩኝ በመንቀያ ነው ምነቅለው ስለዚህ ለምን ዋክስ አልሞከርም አልኩኝና ይቅርታ ኩማሪናት ዋክስ ለምን አልሞከርም አልኩኝና ዋክስ ሞከርኩኝ ማለት ነው ከ እንዲሁ ጎግል ላይ እና ዩቲዩብ ቻናል ላይ እቺ የመጀመሪያ ያዘጋጀሁት ከኮርን ስታርች ከውሃና ከእርድ ነው ይሄ አሁን ያነሳው መታየት ማለት ነው እና አንድ ዘለላ ጸጉር አላነሳልኝም እንደድል ሆኖ በጣም ሞከርኩኝ እንዲሁም እሱን ለማንሳት ስፈገፍግ ብጉሬን ሁሉ ብሬክ አውት አደረኩትኝ እና አልሰራልኝም ማለት ነው የሚቀጥለውንም ደግሞ እንደዚሁ እሱም በጣም የታወቀ ነው ብለው ነው እንቁላል ዱቄት ኮርን ስታርች እና ስኳር እንቁላል እና ዱቄት አንድ ላይ ኮርን ስታርች ስኳር እና የእንቁላል ነጭን ክፍል አስኳል የሌለበትን ነጭን ክፍል ብቻ አድርጌ በሚቀጥለውም ቀን ሞከርኩኝ ግን እንደምታዩኝ እንደዚህ ተልቦን ቡታጅ ቦንቡኝ ለፍቼ ደግሞ ጸጉሬን ሳነሳ ቀርቶልኛል ማለት ነው እና አንዳንዴ እውነት ነው ሊሰራ ይችላል ግን አንዳንዴ ዩቲዩብ ላይ የሚታይ ነገር ወይ ደግሞ ጎግል ላይ የሚጻፍ ነገር ሁሉ እውነት ነው ማለት ይከብዳል በያሰብኩኝ ከዚህ ከቪዲዮ ልምድ ግን አብዛኛውን ጊዜ ቆንጆ ይሆንና በጣም አሪፍ አሪፍ የሆነ ስራዎችን ነው የሚያቀርቡት ሁሉም ዩቲዩበሮች እኔንም ጨምሮ ራሴ ካብኩኛ ለማንኛውም እንደዛ ነው የተሰማኝና አልሰራልኝም ማለት ነው እስኪ ስለዚህ ምን እንደምታስቡ ኮሜንታችሁን ጻፉልኝ እናንተም ደግሞ ይሄን ያዘጋጀውትን መስራት የምትፈልጉ ከሆነ ያው ቪዲዮውን እንደምታዩት ትቼላችኋለሁ እንግዲህ እኔ እዚህ ጋር በቃሁኝ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ቻው ሁላችሁንም ወዳችኋለሁ አከብራችኋለሁ